ሰላም ዛሬም ባበደ ቪዲዮ ተመልሻለሁ። ለዛሬ ይዤላችሁ የመጣሁት የዩቲዩብ ተምኔል ወይም ደግሞ የዩቲዩብ የፊት ገጽ እንዴት እንደምናዘጋጅ ነው። ልክ ስክሪናችን ላይ እንደምትመለከቱት አይነት የዩቲዩብ ተምኔል እንዴት እንደምናዘጋጅ አሳያችኋለሁ። ይህ የምታዩት ተምኔል በባለፈው ቪዲዮ ላይ ስለቅ የሰራሁት ለዛ ቪዲዮ የሰራሁት ተምኔል ነው። ማግኒፋይንግ ግላስ ተጠቅሜያለሁ። ከማግኒፋይንግ ግላስ ውጭ ያሉትን ብለል አረጋቸዋለሁ። ማግኒፋይንግ ግላስ ውስጥ ያለው ትንሽ ዙም አርሆኗል። ይችን ነገር በቀላሉ እንዴት እንደምንሰራት በዛሬው ቪዲዮ አሳያችኋለሁ። ወደ ዛሬ ቪዲዮ ከማለፋችን በፊት በባለፈው ቪዲዮዎች የሰራኋቸው ሁለት ቪዲዮዎች አሉ። ስለ ዩቲዩብ ባነር አሰራር ናቸው። አይሆፕ ተወዷታላችሁ። ሊንካቸውን ዲስክሪፕሽን ላይ አስቀምጥላችኋለሁ። ማየት ከፈለጋችሁ ገብታችሁ እያችሁ። አሪፍ ቪዲዮዎች ናቸው። ልክ እዚህ ስክሪን ላይ እንደምታዩት አይነት የዩቲዩብ ባነር ወይም ደግሞ የዩቲዩብ ቻናል አርት እንዴት እንደምንሰራ ቀለል ያለ የትምህርት ቪዲዮ ናቸው። ገብታችሁ ተመልከቷቸው። ቀጥታ ወደ ዛሬው ቪዲዮ እንሄዳለን። ወደ ዛሬው ቪዲዮ ሲሄድ እንግዲህ በመጀመሪያ ይችን ፕላስ ምልክቷን ትጫኑና ጉግል ላይ ትገባላችሁ። ባለፈው እንዳሳያችሁ አይነት ቅደም ተከተል ትጠቀማላችሁ። የዛሬውን ቪዲዮ የምንሰራው ካንቫን በመጠቀም ነው። ካንቫ ብላችሁ ሰርች ታረጋላችሁ። ያው መጀመሪያ ላይ የመጣላችሁን እሱን ትመርጡታላችሁ። ለካንቫ የመጀመሪያ ከሆናችሁ ኢሜይል እና ፓስወርድ እንድታስገቡ ይጠይቃችኋል። አንዴ ብቻ ታስገቡታላችሁ። ከዛ በኋላ አይጠይቃችሁም። ከዛ እዚች ሰርች ማድረጊያው ጋር ዩቲዩብ ተምኔል ብለን ሰርች እናደርጋለን። ዩቲዩብ ተምኔል ያው እዚች ጋር መታልናለች። እሷን ትመርጧታላችሁ። ካንቫ ባለፈው እንዳልኩት ነው ደስ የሚለው ነገር የተለያዩ ቴምፕሌቶችን አብሮ ሰፖርት አድርጎ ነው የመጣው። እዚህ ጋር የፈለጋችሁትን ተምኔሎች ቴምፕሌቶች መምረጥ ትችላላችሁ። ስራችሁን ቀለል የሚያደርጉ ናቸው። እኛ ግን ዛሬ አዲስ ስለሆነ መስራት የምንፈልገው ክሬት ኤ ብላንክ ዩቲዩብ ተምኔል የምትለዋን እንመርጣታለን። ከዛ እንደምታዩት አዲስ ዌብ ፔጅ የምንሰራበት ይከፍትልናል። ትንሽ እስኪከፍትልን እንጠብቃለን። ከፍቶልናል። እንግዲህ በመጀመሪያ የምናደርገው እዚች ጋር አፕሎድ ውስጥ እንገባና እኔ እዚህ ጋር የዩቲዩብ ከቨሪን ስክሪንሾት አድርጌዋለሁ። እዚች ጋር ዩቲዩባችሁ ጋር ትገቡና ይሄን ፔጅ በሙሉ ስክሪንሾት ታደርጉታላችሁ። ስክሪንሾት ለማድረግ ኪቦርዳችሁ ላይ ዊንኪ ፕላስ ፕሪንት ስክሪን የምትላለች እሷን ትጫኑትና ስክሪንሾት ታደርጓታላችሁ። ከዛ እዚች ጋር አፕሎድ ሚዲያ ትላለች። አፕሎድ ሚዲያ ትሉና ስክሪንሾት ያለበት ቦታ ላይ ሄዳችሁ ሰሌክት አድርጋችሁ አፕሎድ ታደርጉታላችሁ። እኔ አፕሎድ ያለኝ ስላለ አያስፈልገኝም። እዚች ጋር ይችን አንዴ ትጫናታላችሁ። ከዛ ሪሳይዝ እናረጋታለን። ቀለል ያለ ሜተድ ነው ማሳያችሁ። ሪሳይዝ ካረግናት በኋላ አሁንም እዚህ ጋር ማግኒፋይንግ ግላስ እናስገባለን። እዚህ ጋር ማግኒፋይንግ ግላስ ማስገባት ከፈለጋችሁ ኤሌመንት ውስጥ ትገቡና ማግኒፋይንግ ግላስ ብላችሁ ሰርች ታረጋላችሁ። እዚህ ጋር የተለያዩ አይነት ይመጣላችኋል። ፍሪ ቨርዥን አሉ፣ ፕሮ ቨርዥን አሉ። የተመቻችሁን መጠቀም ትችላላችሁ። እዚህ ጋር ደግሞ ወይ እንደኔ እዚች ጋር ጉግል ላይ ትገቡና እዚህ ጋር ማግኒፋይንግ ግላስ ብላችሁ ሰርች ማድረግ ትችላላችሁ። ከዛ እዚህ ጋር ኢሜጅ ውስጥ ትገቡና የተመቻችሁን የማግኒፋይንግ ግላስ ኢሜጅ አውርዳችሁ መጠቀም ትችላላችሁ። እኔ እንደዛ ነው ያረኩት። ከዚህ ውስጥ ገባሁ። የተመቸኝን አንዱን መርጬ ዳውንሎድ አረኩ። እናንተም እንደዛ ማድረግ ትችላላችሁ። እዚህ ጋር አንዴ ኮኔክሽኑ አዛ ስለሆነች ነው። እዚች ጋር የፈለጋችሁትን አውርዳችሁ መጠቀም ትችላላችሁ። በባለፈው ቪዲዮ ባክግራውንድ ሪሙቭ እንዴት እንደሚደረግ አሳይቻለሁ። እዚህ ጋር ካወረዳችሁ በኋላ ባክግራውንዱን ነጭም ይሁን ምንም ይሁን ሪሙቭ አድርጋችሁ መጠቀም ትችላላችሁ። ወይ እዚች ጋር ሪሙቭ ለማድረግ ለማሳየት ያክል እስቲ አንዴ እዚች ጋር ሪሙቭ ቢጂ ብላችሁ ሰርች ታረጋላችሁ። ከዛ እዚች ጋር የመጀመሪያዋን ትከፍቷታላችሁ። በጣም ቀላል መንገድ ነው ባክግራውንዱን ሪሙቭ ለማድረግ። ይሄ ሜተድ በጣም ወድጄዋለሁ። ለዛ ነው እየደጋገምኩ ማሳያችሁ። ከዛ እዚች ጋር አፕሎድ ኢሜጅ ትላላችሁ። ኢሜጁን አፕሎድ ካረጋችሁለት በኋላ ራሱ ሪሙቭ አድርጎ ዳውንሎድ እንድታረጉ ያስመርጣችኋል። ዳውንሎድ ማድረግ ነው የሚጠበቅባችሁ። ወደ ቪዲዮአችን እንመለስ። ወደ ቪዲዮ ስመለስ እንግዲህ እዚህ ጋር አፕሎድ ያረኩትን እዚህ ጋር አለ ማግኒፋይንግ ግላስ። እናንተ የሚያወርዳችሁትን ታስገቡና ሪሳይዝ እናደርገዋለን። እዚች ጋር ለማዞር ከፈለጋችሁ ይችን ተጠቅማችሁ
ሳይዟን ትንሽ ጨምራታለሁ። ኦኬ ይበቃኛል። ዘን እዚህ ጋር ያለችውን አሁንም አንዴ እንጫናታለን። ግን በመጀመሪያ ከዚህ በፊት ዲሌት ልበላትና እዚህ ጋር አንድ ማስገባት ያለብን ነገር አለ። ኤሌመንት ውስጥ ትገቡና ይቺን ኤክስ ልበላት ፍሬም እናስገባለን። ፍሬምስ ብለን ሰርች ስናደርግ ፍሬሞች ይመጡልናል። ከነዚህ ሁሉ ፍሬሞች እንግዲህ የማግኒፋይንግ ግላሳችን ፍሬም ሰርክል ስለሆነ ሰርክሏን እንመርጣለን። ከዛ እዚች ጋር በስትክክል በማግኒፋይንግ ግላሳችን ሰርክሏን እናስገባታለን እኩል እንዲሆን አድርገን። እዚህ ጋር ቀስ አድርጋችሁ ማስተካከል ከፈለጋችሁ shift plus አሮዎችን መጠቀም ትችላላችሁ፣ ወይ ደግሞ ቀጥታ እንደዚህ ሪሳይዝ ማድረግ ትችላላችሁ። ኦኬ በስትክክል ገብቶልኛል። በስትክክል ከገባ በኋላ እዚች ጋር አፕሎድ ውስጥ ትገቡና ቀደም ስክሪንሾት ያደረጋችሁትን አሁንም አንዴ ትጫኑታላችሁ። ዳብል ክሊክ አድርጋችሁ ትይዙና ፍሬሟ ጋር ታስጠጉታና ታስገቡታላችሁ። ያው በፍሬሙ ትክክል ገብቶልኛል ፎቶ። ዘን እዚህ ጋር መጀመሪያ ያስገባሁትን ፎቶ ኤዲት ላድርገው። እዚች ጋር ኤዲት ኢሜጅ የምትላለች እሷን አንዴ ትጫናታላችሁ። እዚህ ጋር ሲኦል የምትላለች እሷንም አንዴ ተጫናት። እዚህ ጋር ብለር ነው የምናደርገው። ብለሯን ትንሽ እንጨምራታለን። በጣም ከጨመርነው ስለሚጠፋብን ትንሽ ብቻ። ለአሁን ይበቃኛል። ልክ እንደዚህ ከጨመርን በኋላ እዚች ጋር ደግሞ ሁለት ጊዜ ተጫኗት። ፎቶዋ ጋር ሁለት ጊዜ ከተጫናችኋት በኋላ ዙም እንዲሆንላችሁ ወይም ደግሞ ሪሳይዝ ማድረግ ትችላላችሁ። ሞር እዚች ጋር ጽሁፏና ፎቶዋ እንድትገባ ስለሆነ የምፈልገው እሷን በስትክክል ካስገባ በኋላ ደን እንለዋለን። ወይም እዚህ ጋር ደን የምትላለች ደን ትሉታላችሁ። ከሞላ ጎደል አሁን የምፈልገው አይነት እየሆነልኝ ነው። እዚህ ጋር አንድ የቀረኝ ነገር ቴክስት ማስገባት ነው። መጀመሪያ ኤሌመንት ላስገባና ከፍሬም ልውጣ። እዚህ ጋር ሼፕ ይሄ ልጠቀመው። ይሄን ከተጠቀምኩ በኋላ እዚህ ጋር ሪሳይዝ ላርጋት። ትንሽ አሳንሳታለሁ። ከዛ እዚህ ጋር ቴክስት ልጠቀም። አድ ሄዲንግ እዚህ ጋር ቴክስቱ ምን ልበለው? ዩቲዩብ ተምኔል ቱቶሪያል ልበለው። ዩቲዩብ ተምኔል ቱቶሪያል ልበላት። ይቺን እዚች ጋር እንደዚህ አይነቶቹን ቀላል ኤዲቲንጎቹን በባለፈው ቪዲዮ ስላሳየው የባለፈው ቪዲዮዎችን ማየት ትችላላችሁ። ዛሬ ሞር ፎከስ አድርጌ ላሳያችሁ የመጣሁት ይቺ ማግኒፋይንግ ግላሷን እንዴት እንደምንጠቀም ነው። ከሱ ውጭ ያሉትን ደግሞ እንዴት ብለር እንደምናደርግ ነው። ስለተከታተላችሁኝ አመሰግናለሁ ውድ ተመልካቾች። እዚች ጋር የመጨረሻ እንዲቀረኝ ነገር ሼር ማድረግ ነው። ሼር አድርጋችሁ የሰራችሁትን ዳውንሎድ ማድረግ ትችላላችሁ። ቪዲዮ ከተመቻችሁ ላይክ፣ ሰብስክራይብ፣ ሼር አድርጉልን። በሌላ ቪዲዮ እንመለሳለን። አይ ሆፕ ተምኔል ቱቶሪያል ጋር ፓርት 2 ልመለስ እችላለሁ። ገና ሞር ያላየናቸው የተለያዩ አድቫንስ ነገሮች አሉ በካንቫ የምንሰራቸው። ሀሳብ አስተያየት ካላችሁ ኮሜንት ላይ ጻፉልኝ፣ ይደርሰኛል። መልካም ጊዜ።